እሺ ምክትል መቶ አለቃ አበባው አበበ አሰግ ይባላለሁ የመጣሁት ካይሮልድና ከኮማንዶ እዝ 105ኛ ክፍለ ጦር ነው 105ኛ ክፍለ ጦር ሁለተኛ ሻለቃ ሶስተኛ ሻምበል አዛዥ ነኝ ግን ባለው ሁኔታ በተለያየ በመከላከያ ቆይታዬ በየትኛውም ቦታ ከሰሜኑ ጀምሮ እስካለው እስካሁን እስከ ሶማሊያ ድረስ ያለውን የተሻለ ግዳጅ ስፈጽም ቆይቻለሁ ያቁኛል በስራ እንተዋወቃለን ሻምበላ አመራሮች ሻምበላ አዛዥ ነኝ ሻምበላ አዛዦች ብቻ ሳይሆን ክፍለ ጦር አዛዥ ራሱ በስራ ያቀኛል ምን እንደሆነ እንተዋወቃለን ግን የተያዘው ሴራና የተያዘው አላማ ትክክለኛ አይደለም ትክክለኛ ስራ እየተሰራ አይደለም እንደ መከላከያ ከታች እስከ ላይ ትክክለኛ ስራ እንደማልሰራ እንደማይሰራ ማንኛውም ሰው ያውቃል ማንኛውም ሰው ያውቃል ትንሽ ትልቁ ያውቃል ላይ ያሉ አመራሮች ምቾታቸውና ድለታቸውን ስለሚያዳምጡ አሁንታውን ያወቁ ያው ተገስተው ታዘዘው ይኖራሉ ግን ይሄ ግፍ የወንድሞቻችን ሞት አንድ መከላከያ ሰራዊት ሲወጣ ለሀገሩ ለህዝቡ ነው የቆመው ህዝቡን ወንድሙን ወደ ወንድሙ አፈሙዝ የሚያዞርበት ከሆነ ምን አገር መጠበቅ ሆነ ምንስ መቀመጥ አስፈለገ ብለን በጣም ግፉና በደሉ እዛ ባለው እንቅስቃሴ ራሱ ያለው ተጽኖ ስለበዛብን ታግሼ ቆይቼ አይቀን ነበር ሚናፍቀኝ ክልላችን ደረገት ሁለት ቀን ሳላድር በሁለተኛ ቀኑ ወንድሞቻችን እስካሉበት ድረስ ጫካ ገብቻለሁ ጫካ ስገባ እነኚህ ልጆች ነው እየገባሁት እነኚህ ልጆች እየስገባ ሁለት ሁለት ክላሽ ነው ይዘን የገባ ነው አንድ ብሬን ዘጠኝ የኮማንዶ ክላሽ አንድ ብሬን ለአምስት አስር መሳሪያ ይዘን ወጥተናል እስከ ቦምቡ ይምታዩ ትጥቁ አለ አይን ስናደርግ ለትክክለኛ አላማ ላመንኩበት ነገር መሞት አለብኝ ብዬ ነው ይሄን ውሳኔ ወሰንኩት ውሳኔው ይቀጥላል ገና ይቀጥላል ደግሞ ሁሉም ፍላጎት አለው ጠብቅ ይቺን ክፍለ ጦር ባንድ ወር ባልሞላ የሚፈልጉትን ጓዶች በሙሉ ወደ እኔ ለማምጣት ዝግጁ ነኝ ይሆናል አደርገዋለሁ የማድረጉ አቅም አለኝ እንተዋወቃለን ማን ምን እንደሆነ እናቃለን ማን ጥሩ እንደሚሰራ ማን መጥፎ እንደሚሰራ እናቃለን እንተዋወቃለን የት ቦታ እንዳለ የት ቦታ እንዳስቀመጣችሁ ችግር የለውም ወደፊት ስራችን አጠናቀን እንሰራለን ለህዝባችን ለጭቁኑ ህዝባችን በየቦታው ለሚገደልና በየቦታው ግፍ ለሚፈጸምበት ህዝባችን ከዛሬ ቀን ጀምሮ ለህዝባችን ለመሞት ዝግጁ ነን ወደ ትክክለኛው አላማ ገብተናል ወደ ፋኖ ከገባችሁ በኋላ ወደ አማራ ህዝብ አይደ ፋኖ ከገባችሁ በኋላ ምን አቀባበላቸው እንዴት ምን ይመስል ነበር በዛ አካባቢ ያለው እኔ ወደ አማራ ህዝብ ፋኖ እኔ አደረጃጀቱን አሁን ጀምሬ አይደለም አቆም አቋሉ ቤተሰቦቼም እናቶቼም አባቶቼም በፋኖ ቁጥጥር ስር ነው ያሉት የሚተዳደሩት በየቦታው በየጊዜው ግፍ እንደሚደርስባቸው ኔትወርክ ራሱ ሳይለቀቅላቸው አሁን ቤተሰብን ራሱ ማገኝበት ታይም የለም ቤተሰቦቼን ራሱ እያገኙ አይደለም የፋኖን አደረጃጀት ጠንቅቄ አውቃለሁ ከታች እስከ ላይ ምን እንደሆነ እስካላችሁበት ድረስ ስመጣም ያለው አቀባበል ከጠበቁት በላይ ያገኙት ከጠበቁት በላይ አደረጃጀት አለ ከጠበቁት በላይ አቅም አለ የተሻለ እንቅስቃሴ አለ ይህን ነው ያየሁትኝ አሪፍ ነው በርትተን ስራችንን አንድ ሁነን ለህዝባችን ለሀገራችን ሀገራችንም ነፃ ማውጣት ግዴታችን ነው ምክንያቱም ይህ መንግስት የያዘው እኔ እንደ መከላከያ መግለጽ እንፈልገው አብዛኛውን ሰዓት እዚያ ስንመጣ ከኦሮሚያ ክልል ዝቋላ አቦ አዱላላ ነበርኩኝ እዚያም ግዳጅ ስፈጽም ከሻለቃ ወደ ሻለቃ ራሱ በግፍ ቀይረውኝ ሁለት ቀን ሳይሞላኝ ሻምበል እጄ ጫካ እንድወጣ አድርገው ግዳጅ ስፈጽም ገድዬ ማርኬ ይጄ ነው የመጣው የአዱላላ ከተማ አስተዳደር ራሱ ያውቃል ማንም ያውቀኛል ይህን ሳደርግ ግን እዚህ ጋር ወደዚህ ስንመጣ ያለው ሁኔታ ኦሮሞውም አማራውም ደቡቡ ከአማራ ክልል ጋር መዋጋት አይፈልግም ታች ያለው አመራር ላይ ያለው አመራር ትእዛዝ መጥቶለታል ተመችቶት ነው የሚኖረው እውነታውን ያውቃል ታች ያለውም እውነታውን ያውቃል በየመንገዱ እየከዳ ነው ያለቀ አብዛኛው ሰዓት ወደዚህ የመጣው መኪጃም ስለሌለው አማራው ነው የመጣ አማራው ሲመጣ ደግሞ እዛም እንኳን ይቅርና ማወቅ ያለባቸው ጠንቅቆ ማወቅ ያለባቸው እኔ ስመራቸው ሌላ አንደኛ ሻለቃለች ስመራቸው የነበሩት ልጆች እኔን ያላግባብ ሲቀይሩኝ በዚያ ንዴት በግፊት ተናደው ሲመጡ መንገድ ላይ ተይዘው ራሱ የተረሸኑ ልጆች አሉ። እኔ ያሳደጓቸው የገስጬ አስተምር ያሳደጓቸው ልጆችን በግፍ ረሽነውብኛል።
የነሱ ቁጭት አለብኝ እና አሁንም ማወቅ ካለባቸው ያማራ ላይ አንዳችም ታች ላይ ያለው ተጨክኖ ነው የሚኖረው ቡኩ ተጠርነፋል መታወቂያው ተጠርነፋል የቴሙ ተጠርነፋል በወር መንግስት የሚከፍለው ደሞዝ ተጠርነፎ ሻለቃ መሪ ነው የሚጠቀምበት መንቀሳቀሻ የለውም ነፃ ያገለገለ ነው ትጥቁን ብቻ ስለታጠቀ ያማራ ላይ በመሆኑ አመራሩን ገሎት ይመጣል ነገም እተማመንባቸዋለሁ የትኛውን ቦታ ይዤ ለመቀበል ዝግጁ ነኝ ይቀበላቸዋለሁ የትኛውን ቦታ አለውላችሁ የትኛውን ቦታ በየትኛውም ሰዓት በየትኛውም ኮሙኒኬት እማደርገውን ነገር ለይቼ አቃለሁ አጠገባችሁ ነኝ ያላችሁበትን ቦታ አቃለሁ እንዳትዘናጉ እንዳትፈሩ መሳሪያ ካስ ከሸሸህ 5 ሜትር ከራቅ አዙርበት እንዳትጨነቅ ወንድምም ታዙረውን በሱ ብታዙርበት ጣጣ የለውም እና ለመቀበል ዝግጁ ነኝ 105ኛ ክፍለ ጦር የትኛውን ቦታ ያላችሁበት ሻልቃው ያለችበትን ቦታ አቃለሁ የት የት ቦታ እንዳላችሁ ማን ማን ሻምበል አመራር ማን ማን ጠንካራ ማን ማን ደካማ ማን የውጊያ ስትራቴጂ በትክክል ነድፎ ያቃል ጠንቅቀ ስለምን ተዋውቅ ችግር የለውም ሰላም ለህዝባችን ሰላም ለሀገራችን ቀሩት ጓደኞቻችንና ለኩለጦሮች በተመታስተላልፍላቸው የመጨረሻ መልእክት ካለ የመጨረሻ መልእክት አቃለሁ ሁሉንም ትርታውና አስተንፋሱን አቃለሁ ካመራር እስካባል ባለው ስለዚህ በወንድሙ ላይ የመተኮስ ፍላጎት የለውም አለመቸው ብሎ ነው ህፃናት ናቸው ያሉት አብዛኞቻችን ልጆቻችን ናቸው ማለት ይችላልላችሁ ወንድሞቻችን ናቸው ታናሾቻችን ናቸው እምን መራቸው ልጆች ናቸው ያቃሉ እነታውን ፍንጩን ያቃሉ ለመውጣት አለመቻቸው ብሎ እንጂ የመጓጋት ፍላጎት ያለው ሰው የለም መጓጋቱ ላይቀር ወንድሙ ላይ ቢተኩሰውን ተኩስ አፈሙዝ በሚያዘው ላይ ማዞር የሚመቻቸው ከሆነ የማይመቻቸው ከሆነ ያሉበትም ቦታ ሁሉንም ነገር የተቀመጡበት ሻለቃዎች ስላለ የትኛውን ቦታ ሄዶ ለመቀበል ዝግጁ ነኝ አንገቴን እሰጣለሁ እዛ ላሉት ጓደኞች ካሉበት ድረስ እጄ ለማምጣት ዝግጁ ነኝ እና መሰግናለን በርቱ እናንተም በያዛችሁበት አላማ ወደፊት አላማችሁ ሁሉ ነገር ይሳካል ህዝብ የህዝብ ልጆች ናችሁና እናንተም እንደ ህዝብነታችሁ የጥሩ ስራ ነው የሰራችሁትና እኛም እናመሰግናለን።